تفترو كاس سر تشاو يا دوا ترارو تجربا يتوب أويان دمي تكتبة تلا قد لالا نزاي توب أويان كراسا تشول كهجرات تشون دماس قدم يكبر جلات تشون لا مراد ألا بيون يالو بدور بقدرو زلال ما رفتات شيء هو الزند يتمنو دقمم يا درقو كراسا تشوالفوم لما اللو عالم تشكو نسبوش كما كراك أنبرات شو اللاك أكوزند كدك دك أوج ألا ما محل برهان فندك أو زارين سلنيا لوديان يوم عدو يسب كارلو دقمو دي كانت مئتامت بوهلا زارين كنزي يادوا ترارو الجربا للا لالم يدرس تاريك هلا دمنا الله تفسع سلام نوت دمنا إخبار مسكن إخبار مسكن زارين غريت كنا ينو بزونا قرر لما جاءت نونا بزونا قرر ندم يكافلون عمنا الله سلطة عنا شو ندمو ودرس قبل ما جاءت إن شاء الله ماشي لمات سلام النا ديمقراطية بهجرات شو رجع قذند زمن أشون لا تولد دنا لهجرات شو يسطون በኢትዮጵያውያኑ መራር የአስርት ዓመታት የትግል ሂደት ውስጥ የተፈተኑ ታዲያ በእነዚህ ፈተናዎች መሃል ነጥረው በመውጣት በአፍሪካ ብሎም በዓለም የገነነ የመልካም ስብዕና ባለቤት ይህ በየትውልዱ በቅብብሎሽ የሚተረከው ፈታኙ የህይወት ዘመን ጉዞ ከዚህ ቤት ይጀምራል። 1947 ለከዘ ዜናዊ ይችን ምድር ተቀላቀለ። የቤት እንግዲህ በያታችን ቤት ነበር እኛም የነበርንበት ቤት ነው ከአባቴ ጀምሮ ማለት ነው እና ቤቱ ወደ ከተሰራ ኦልሞስት ከዘጠና በአመት በላይ ሆታል ማለት ነው የቤት መለስን መኝታ ቤት ተማሪ ያለ መለስን መኝታ ክፍል የገባና እቺ ነበረች ብቻውን የሚያጠራባት አልጋዋም እንዳለች ነው ያለችው አልተለወለችም ይሄ ኮምፒውተር የመጽሐፍት ቤት ነበር እዚህ መስኮቶች እቺና እቺ አንደኛ ሌላዋ ደግሞ እቺ ሁለቱንም መጽሐፍቶቹ ያስቀምጡበት የነበረ እንትኖች ናቸው ድሆችን ይወዳል ብቻውን አይበላም የውጭ ጓደኞቹ ከሌሉ ከሰራተኞቹ ጋር ነበር አብሮ የሚበላው ይሄ መሳይሽ ምንድነው ሰው ሁሉ መሆኑ ነው ለገሰ እቤቱ የተከራዩ እስላም ነበር እንደነገሩኝ አንድ ሰው ምንም ጉልበት ሳያፈስ ምንም ገንዘብ ሳይሰጥ እንዴ እህልና ምናምን ከውጭ መጥቶ የሚበላ በእናንተ እምነት በእስልምና ምን ይባላል ብሎ ጠየቃቸው። በእኛማ አይፈቀድም ክልክል ነው ታዲያ አሁን አያዩም ይሄኛው የሚደረገውን አደርባተ መሬት ነበራቸው አባቱ አቶ ዜና እና ከዚያ እየተጫነ ይመጣል ይህንን አይወደውም ነበር የእግር ኳስ ጨዋታ በየከጓደኞቹ ጋር የሚያዘወትራቸው ጨዋታዎች ቢሆኑም ለዋና ግን የተለየ ፍቅር ነበረው። ለዚህ ልዩ ስሙ ምህማስ ሸይጣን የተባለ ቦታ ደግሞ የዘወትር የዋና ቦታው እንደነበረ አብሮ አደጎቹ ይናገራሉ። ባዶ የሚገኘው የንግስተ ሳባ አንደኛ ደረጃ ትምህርት ቤት ለገሰ ዜናዊ የመጀመሪያ ደረጃ ትምህርቱን ያጠናቀቀበት
ከክፍላቸው ጋር ተጫውቶ ያደገበት ከመሆኑ ባለፈ የነገውን ስነቱን ያመላከተበት ነው። የክፍሉ አንደኛ የሚወጣ ተማሪ አለ የሁሉም ከዩኒት እሱ ብልጫ ያገኘ ነበር አንደኛ ይወጣ ነበር ከሁሉም ተማሪዎች ማለት ነው ይሄ ደግሞ በእንግሊኛ ብቻ ነበር በሁሉም የትምህርት አይነት በመምህራኑ የተመሰገነ እንደነበረ ነው ማቆ ሰነ ሰርቲፊኬት ይሰጣል ሰርቲፊኬት ሲሰጥ ከኤ 3 2 ከቢ 3 ከሲ 3 ይወጣሉ የሱ ለብቻው ነው የሚቀመጠው ሶስት ከተሸለመ በኋላ እሱ አጠቃላይ ተብሎ ነው እንጂ እሱ እኛ ደረጃ ጋር አይደለም። የሱ ውጤት ከኛ ከተደመረ እኛ አንደኛ ሁለተኛ እንወጣ የለንም። ማንበብ ወይ መጽሐፍ ከያዘ ደግሞ ፍጹም እንዲላክ አይፈልግ አባትና እናት የሚያቆሳል በቆረዲ መጽሐፍ ይዟል አንበዋል ለመላክ አያስገድድ መጨረሻ ላይ ግን ኤክስኪውዝ ጠይቃቸዋል። ለይ መጽሐፍ ይዤ ስለነበርኩ ነው አነብ ስለነበርኩ ነው ያልተላኩት የሚል ባህሪ አለውን እሱ የሚለው የነበረው ጭንቅላታችሁ ያዙ ደፍተሩን ይዛችሁ ማንበብ አይደለም መምህሩ ምን ይላል መጽሐፉን ወይም ደፍተሩን ሳይሆን ምንድነው የሚያስተምር ምን ይላል እንትን ሰረዝ የሚያደርግለት አስተማሪው ለምንድነው እሱን ልክ እንደማስተካኘኩት ስለዚህ ፈተናው ሲቀር ጥራዝን ደፍተርን ይዛችሁ ወደ እንትናት ዩዲ ለነበ እሱ በቃ የተማረውን በጭንቅላቱ ይዞ ነው የሚሄደው አይነት ጎል ተማሪ ላይ ትክክል ነው የሚሰራውና የግድ የኔን መሆን አለበት ብሎ ዲክሴክት ያደርግህም እስካስበት ሪቫይዝ አድርግበትና ሌላ ቀን እናስታውሳት ሌላ ቀን እንነጋገርበታለን ይልሻል ስምንተኛ ክፍል ሆነን ወጣት በኢትዮጵያ ምል ጻፉዋል ድርሰት ነገር ነው እና አሸናፊ የሆነው አሜሪካን ይሄዳል ለፊልድ ሰርቪስ ይሄዳል አሸናፊ የሆነው እዛና ጽፋቹ አቅርቧል እና ጽፎ ቀረበ ባንዲራ ስናወጣ ጧት ክላስ ከመሄዳችን በፊት እዛ ነው ያነበበልን በጣም የሚገርም ነው ወጣት አገር ይገነባል ወጣት አገር ይረከባል ብሎ መጽሐፍ በ60 ዓመተ ምህረት ይገርም ነው አንደኛ ትንሽ አሁን ሳስበው ምን አይነት ጎበዝ እንደነበረ ነው ይገርመኝ እኔ ጽፈናል ግን እንደዛ ብለን አልጣፍም ዝም ብሎ ሌላ ነገር ነው እሱ ግን በትልቅ ነገር እንደ ፍልስፍና ባይ አንደኛ ወጣ ግን አልሄደም ለምን 6 ወር ነች ሽርሽር ነገር ነች እና ትምህርቱ ሊቋረጥበት ነው እንደገና በዛው እንዳለ ደግሞ ውንጌት አለፈ እንደገና ሐራር ዊንጌት ሲያል እቺ አሜሪካን ማለፈ ቶ አሜሪካን ይቋረጥበት ነው ተመጥቶ ቀጥታ አዲስ አበባ ዊንጌት ትምህርት ቤት ነው የሄደው ከአንድ እስከ 6 ያለውን የትምህርት ጊዜውን በ3 አመታት ብቻ ያጠናቀቀው ለገሰ የ8ኛ ክፍል ማጠቃለያ ውጤቱ በአገር አቀፍ ደረጃ ተወዳዳሪ በመሆኑ በአዲስ አበባ ጀነራል ዊንጌት ትምህርት ቤት ነጻ የትምህርት እድል አገኘ በዛን ጊዜ ከራማ ሃይ ስላስ ሽልማት ድርጅት የሚባል ነበር ለጎስ ተማሪዎች የሚሸለም እና በዛን ሰዓት የወቅት ሰዓትና አንድ ፔን ብር ተሰጠው ከነበረው ከፊዳሉ ስርዓት ከነበረው ጥላቻ ከሳቸው ያልቀበልም ብሎ ጥሎትን ሄደ ነው የሚወደው አስተማሪ ነበር አምጥቶ ተሰጠው በገዦቻቸው የጭቆና መረብ ውስጥ ወድቀው ሰብአዊና ዲሞክራሲያዊ መብታቸውን በማጣት የታፈኑ ድምጾች ወዲያ በቪየትናም በኩባ በቻይና በአሜሪካ የጥቁር አሜሪካውያን ትግል በተለያዩ አፍሪካ ሀገራት የሚካሄዱ የነጻነት ትግሎች በወቅቱ በኢትዮጵያ ተማሪዎች ንቅናቄ ላይ ሌላ ኃይል የፈጠሩ ነበሩ የወቅቱ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲን የተቀላቀለውና ከህፃንነቱ ጀምሮ የኢፍትሃዊነት አካሄዶች
ما يفتو يبيت سراوچو لنبرو لكسا اهون تغيرون مدرك ياكن يمسلال سمنيم ليلوچ ابرون درجسني مسرتو سوچم ب بدقس نتساتف نبره بالسياسه انقسقاسيو ስለዚህ ከአንደኛ አመት ጀምሮ ሁለተኛ አመት ስንሆን የነበረን እንቅስቃሴ በመጠኑ አስተዋውቀናል ማለት ከመጣችን በፊት ወደ ብርሃን እሱም እኔም የማህበራዊ አመራሮች ተመራጮች ነበርን ደብረ ዘይት ሆኜ ንሱ ዩኒቨርሲቲ ያሉ ቅዳሜና እሁድ ይሄድኩ ጠይቃቸው ነበር እዙዋ የሚሉት ዩኒቨርሲቲ ተማሪዎች ማህበር አለ የዛ ጻፊ ነበርና አጥር ያለ ስለሆነ ጠረጴዛ ላይ ወጥቶ ነበር ንግግር የሚያደርገው አጥር ያለ ነው አጭር ነው እና አይታይም ታች ከሆነ ጠረጴዛ ላይ ምግብ ቤት ጠረጴዛ ላይ ወጥቶ ንግግር ያደርጋል እና እዛ በተለይ በጣም ሻርፕ የሆነ ይመስለኛል ፕሬዝዳንትነት የሚወዳደሩ ለማህበሩ ጸሐፊነት የሚወዳደሩ ለኮንግረስመን የሚወዳደሩ በየፋካልቲያቸውና በአጠቃላይ የዩኒቨርሲቲ ማህበረሰብ ስብሰባ ላይ አቋማቸውን ይዘው ነው የሚቀርቡት ጥያቄ ነው የሚቀርብላቸው በተማሪው እና ልክ ይሄ የፕሬዝዳንታው ምርጫ የፓርቲዎች ውድድር አይነት ነው የሚመስለው በጣም በሳል ነው የነበረው ይሄ ብዙ ነገር ያስተምር ነበር 1966 መጨረሻ የተማሪዎች ኮንግረስ ያመራራ ባለቱን ለመብረጥ የተወዳዳሪዎች ምስል በየቦታው ለጥፎ እጩዎቹን ያስተዋውቃል። ለገሰ ዜናዊ ደግሞ ከሳይንስ ተማሪ እጩዎች ጎራ ይገኛል። የምረጡኝ ሐሳቡን ያቀረበው ለገሰ ሁለት ምሳሌዎችን በማንሳት ለስርዓቱ ያለውን ጥላቻ ለህዝቡ ደግሞ የትግል ውግንናውን ገለጸ። አንዲት የናዝሬት ስኩል ተማሪ ስለ ድሃ ምንነት ስትጠየቅ ድሃ ማለት በቪላ ቤት የሚኖር 21 ኢንች ቴሌቪዥን ቤቢ ፊያት መኪና አንድ የቤት ሰራተኛና ዘበኛ ነው ብላ መልሳለች። ሌላው በሬዲዮ 3 የሚተላለፈው አልካሴል ዜር የተባለው የቁንጣን ማስታገሻ መድኃኒት ነው። እንግዲህ በወሎና በትግራይ ያሉ ረሃብተኞችን አስቧቸው። ረሃቡን የካደው ፓርላማችን የት ነው? እኔ ዛሬ ማውራው ስለ ተማሪ ንቅናቄ ሳይሆን ስለ ወሎና ስለ ትግራይ ረሃብ ነው። የማውራው ስለሚሞቱት ስለሚያልቁ ረሃብተኞች ነው። ይህን ፈተና ለመጋፈጥና ለዚህም መስዋዕትነት ለመክፈል ከፊታችሁ ቆም ያለው ድሃ ማለት እንኳን በደንብ ማወቅና መረዳት መቻል ይጠይቃል መጀመሪያ ከዛ ደግሞ ለሱ መወገን ይጠይቃል ስለዚህ የሚረዳ ሰው አለ የማይረዳ ሰው አለ የተረዳ ደግሞ ቆርጠን ምን ያህል በዚህ መንገድ መታገል እንዳለብን ማወቅ አለብን ስለዚህ እነኚህ ብዙ ስለ ጥቁን ህዝብ ስለ ብሶቱ የማይረዱ ሰዎች ምን እንደሆነ ለማስረዳት የተናገረው ይመስለኛል ብዙ ስሜት የፈጠረ ብዙም ያነሳሳ እንትን ነበር አቀራረብ ነበር ለገሰ እንግሊዝኛ ክረምት ያስተምረኝ ነበር ያስተምር በቃ መከራ ዘል ነው ያስተምረኝ ግን ለምክር ማለት ተማሩ በተለይ ሰው መማር እንዳለበት ነው ነገሮች ችግሮች የሚፈቱት በትምህርት ነው ብሎ ጣል ያረኝ ነገርኛ ትምህርት ማንንም ሰው መማር አለበት ለማንኛውም ነገር ለችግርም መፍትሄ የሚሆነው ማንንም ሰው መማር አለበት ትምህርት ደግሞ ስትማር ይላል ዝምብለስ ፊደል መቁጠርና ምክፍል መቁጠር ሳይሆን አውትስታንዲንግ መሆን አለባችሁ ነው የሚለኝ ነበር አንዚ እኔ ዩኒቨርሲቲ ማስተማር ሲጀምር ገና እናመለስ አልገቡ ብዙዎቹ መሪ የነበሩት ተማሪ ንቅናቄ ነው የፈለኩት ለማለት ያስደፍራል መስከረም 2 1967 የዝሙት ጥያቄ ለመመለስ ንጉሳዊ አገዛዝን የገረሰሰ የሚመስለው ወታደራዊ ደርግ ስልጣን ያዘም። ሆኖም ለብዙዎቹ በተለይም ለተማሪዎቹ ተስፋ ሰጪ አልነበረም። ያ በህፃን አንደበቱ የተከራከረለት በታዳጊ ልቡ ብዙ የተሟገተለት የህዝቡ የዲሞክራሲ ጥያቄዎች በሰላማዊና ዲሞክራሲያዊ መንገድ እንደማይፈቱ አመነ። የትግል ጠንሳሾቹን ተከትሎም የደደቢት ብርሃን ተቀላቀለ። ለገሰ ዜናዊም በደርግ በተረሸነ የትግል አጋሩ ስም በመውሰድ መለስ ዜናዊ ተባለ። ናም ከወጣበት የፊውዳል ቤተሰብ ተነጥሎ ባሳደገው ስርዓት ላይ ለጭቁኑ ህዝብ ሲል ጠበንጃውን አነሳ።
ودت قلالم سهيد المانن المانا كلام كلياتهم لما تاكي وجزيه بتام مرقين يجزيه نبر عدي سامي فلق سلنا نبر يوم كلاتو يزوال لكام بار سلنا نبر ينبرس تماريج مهور لما نمالنا تنكرم كتاك ما عدي سابا بارو بلان ودى أسمرا متى كاسمرا ودى تقلبوا تاليهدو تمی تو گلو علامت چو کنم از فقیرسلونه تو کنم از زنابو بندگ زینه تقبل کزینم بجمره بجمره آواتاتی میمت او منگد که ممبرات جمره مالت بتنش میان منگد ممبرات وس اکوابی مسواق سنگ ماکرب هلوم حزبونه نبر یه تقلو یه مورال منچوم حزبونه نبر ایزواچ برتر ایزواچ لجیت ساتن ترگل لچو ایزواچ این دغفا چوله نمی نبر کسب کس رقمو تقلو یاد دگه سید بس وایل متن کرد لجوج چنی یه مرکه نیلک گنا آن دامت سای مولان مثلا ودیا وار هند و تن دور نام سیفونن نم یه نگر یه نسرام میسرا راسونه چاله کفل ای درج تبلو اتوسنا گنیه تو کات میسات آمدن نم به یک زیو هنیتاون لحظه مجلس متن تن مچاله لب لحظه مصر دست نبرد ما قالت نبرب يسوف سرابت أم أطلع في هذا الرجل نبر عند السن لتنيا يتلي أي يتقل كهر حساوت يعني من تأجمر ونبر يتقل سلط الناس راتجو من مهنا لبت بمن زريع تكتر يسوف ما وطأت ما سردت ما استمرت أيك نبرنا بزون جزي إن الناس نبرن أمرن وين من مكاكرة ويحسب من نفلكه بهال علي سو زي يسوف سرالينا تناتون سرالي يوت ياتا كورن ديمتا ودن مدرد بيتا اكتاجا ياتا كورن ديمتا برهاي ياتن كاسكاسن زافسر منسر يهون جمرنا اناندين جيميتا يكسلون مامب مسافه رغاكتون تنمدك كتما هيدا تصافتها زن اقسم هيد نيتو لدوتا اقسم نو نيبتي سوستر بكنا لكور بلاي كزاد وهاد الاتی نکات بنال بمیل تر تاری سویه تسوس تر بکن نه زخم نشون. لو بکاو تیان بر او یانه یا اونم تیوی چیه دکه یکفت الان. هی هیالش. آه. یهون نکرده. هی اینجات رو برام. هی اینجات رو راست رو نه یا هی. ورزیست ترگیو یکفت ال. نادرگوش زیست تسوس لانه بر مزی به مسال لرگ ورزیگو تو زیلایوس نبر میتونیس. ناتو دبرامید حال فلگه چند بار، ما فلگو نه بار گن، نه سیچن کاچو ود براهیر، نه ناتو ود برامم تفاچو به فبری دو سنگر آن، ویا انشی بچاری جاریلهم، لانچی نسانه تارلهم، لانچی بچانه سانه تارلهم ود برای اوتا، نه ود وش تملاشی، میل دلافت فو ستات ود وش تملاشش. لوقت تاگوچو ی دموکراسیایی اساساً لیل ندیزو ی درجتو دموکراسیایی تکلسوند تلک اندر شایزل. بهتره به حساب لیونو تو چنی مدمت تکراری مسمن باحال منور. دیوم منیم یا درجتای کایروچ به تاگیونا به تقلو ون نوال بید کونه حزب اگر نه تصادف وچی اندهونو ی تسرس راچ. لسن لمسرو بر دموکراسیایی مروچی میمرونا راست چون لبزوهانوی اسگزو تاگیوچ نترم. آدرگم عصرست این سوا سواد عصرنیم تا چولای برجتو یه نبرو یا مراروچ یه پلیتکایی آملاکا کرد لیفونت نام یه تفتاب بس منگر یه تبرون رجمرمی یه درجتون تنکاری یا ملاکا تو نبرو بذیوکتم ملز چگروچیم به ملیت نه بتناتی ترگف مفتی به ماسک امد بگلز یویت مرکوچ دموکراسیایی مرن باک برمرکو آدرگاو اندیفتا گنبار کرده مینات چاوتال یا استساس بدم مو که از باهم ملکه کتوم یتیازه دموکراسی لحزب نم حزب تا چکونال سنل یت پیش تا چکونال سنل یه دموکراسی تاتن یه ملکم مستعده دارد تاتن سوی دموکراسی تیا که نم حزب تیا که که جان سر نم میومد وان ناو اندیکاسا کساآو دموکراسی آوند تو
መረጋግጠው ይሄ ተቋማዊ ሆነ ፓርቲ ውስጥ የነበረ አሰራር ነው። ይህ አሰራር ለአንጃነት በር አይሰጥም። እንደ አደረጃጀትና እንደ አሰራር መጠጠጠም ለግለኝነት እድል አይሰጥም። ለምሳሌ ግዳይ ዘራሴን ሀብታም ገበሬ ስትራቴጂያዊ ጓደኛ አይደለም፣ እንደ ጠላት ነው መታየት ያለበት ብሎ ትልቅ በፕሮግራም ደረጃ የሚታይ ጥያቄ አንስቶ ለሶስት ዓመት ያህል ውይይት ተደርጎበታል። ይመለሳል፣ ይሄዳል፣ ይመለሳል፣ ይሄዳል። ኢትዮጵያ ደረጃ ፈሪበና ህንድ ትግራይ ዝኸውን ፈታዊ ፈታዊ ኮልካ እንበለና ማለት እዩ ሓደ ዕብቲ ነራግፈለና ማለት እዩ ንዘልአ መጣፍ ኢናዕቂ ንረክበለና ማለት እዩ ሃብታም ገባር ምበይኑ ኣይኮነ ኣብዚ መድረክ እዚ ኩሉ ናይ ሃብታም ገባር ክሳውንቲ ክህንቕንጥበን እውን ኣብ ካልኣይ ዓመታት ንደ ዝኾነ ክሳውንቲ ናይ ሃብታም ገባር ክውቕል ኣሂረኒ እቲ ኢኮኖሚያዊ ፍልፍል ዝፈጥሮን ሃብታም ገባር ፋይናሊ በጉባኤ ፕሮግራማችን ትክክል ነው። ሀብታም ገበሬ ጓደኛ ነው እንጂ አጋር ነው እንጂ ጠላት አይደለም የሚል ተደመደመ። ከምዚ አይነት ስንብቻ ንተጋጥ መካተሉ ከምዚ አይነት ስንብት ተጋጥ መካተሉ ኣብ ኣምሓርኛ ዝበሃል ሓደ ቃልት ከምዚ ዓይነት መንገዲ ሰብ ክተፋንዎ ከለካ ከምዚ ዓይነት መንገዲ ሰብ ክትፍለዮ ከለካ እንታይ ገሎ ኣምሓርኛ መንገዱን ጨርቅ ያርግልህ ትሉ መንገዱን ጨርቅ ያርግልህ ገንዘብ ስጡኝ ነው ያለው። ገንዘብ ሰጠው። ነፃ መሬት ይለው መንቀሳቀስ ጀመረ። ሊቀበለው አጣ። ያስተሳሰብ ስህተት ነው። ያመለካከት ስህተት ነው። ይሄ እዚህ ነው እንጂ እንትና እንደዚህ ነው የሚል ወደ ሰው ያነጣጠረ አካሄድ ተከትሎ አያውቅም። ማንኛውም ጥያቄ ሲነሳ በክርክሩ መለስ ቅድመ ግንባር ይይዛል። በመድረኩ ጉባኤ ሲደረግ ወይም ኮንፈረንስ ሲካሄድ በእኛ በኩል ሆኖ የሚከራከረው መለስ ነው። ትግሉ የመጀመሪያ ዓመታት ከኢዲዩ ከትግራይ አርነት ግንባር እንዲሁም ከጀባሃና ከመሳሰሉ ታጣቂዎች ጋር ከልህ አስጨራሽ ውይይቶች በኋላ የተለያዩ ጦርነቶች በማካሄድ ህዝብን ማዕከል ባደረገው ህወሓት የበላይነት ተጠናቀቁ። ያለፉት ስርዓቶች የጣሉብን የጭቆና ቀንበር በቃ ብሎ በረሃ የነጻነት ትግልን የመረጠው የኤርትራ ህዝባዊ አርነት ግንባር ሻዕቢያ በጋራ ጠላት ላይ የጋራ ቋማቸውን አስጠብቀው ቢቆዩም በጊዜ ሂደት ሌላ የህወሓት የቤት ስራ ሆነም። ሻዕቢያ የኤርትራ ህዝብ የነጻነት ፍላጎትም ታማኝ አይደለም፣ ለነጻነትም ጠንካራ ነው ብለን አናምን። ይህም ገልጸንላቸዋል። ከኤርትራ ፍላጎት ውጭ ሊደራደር ይችላል። እኛ የኤርትራ ነጻነት ምና የኤርትራ ህዝብ ፍላጎት ብቻ ስለሆነ ብቻ ነው። ሌላው የለየን የሚሊተሪ ስትራቴጂያቸው ነው። ከህዝቡ ጋር ግንኙነት የላቸው። ህዝብ እየገፈፉ በኃይል ያሰልፋሉ። ስለዚህ የሻዕቢያ ልዩ ጓደኛ ወዳጅ ወይ የኢሳያስ ወዳጅ አልነበረም መለስ እንደ ግለሰብ ወይ ህወሓትና ኢህአዴግ እንደ ድርጅት። የኤርትራ ህዝብ ወዳጅ ግን ነበር። የፍትህ፣ የሰላም፣ የዲሞክራሲ አፈታት ደጋፊ ግን ነበር ነው። አንድ መነሻ ይሄ ነው። በኤርትራ ህዝብ ትግል ላይ በመርህ ላይ የተመሰረተ አቋም ከነበረው የህወሓት መስመር የወጣው መለስ ዜናዊ በ1978 የኤርትራ ትግል ከየት ወዴት የሚል መጽሐፍና በ1979 የኤርትራ ህዝብ መሳሪያ አይንበረከክም የሚል ይዘት አለው ጽሑፍ ጽፎ ነበር። ሶቪየት ለደርግ የምታደርገው ወታደራዊ ድጋፍ በመጨመሩ ለነጻነት የሚደረገው ትግል ይቁም ሲል ተስፋ አስቆራጭ መጽሐፍ በኤርትራዊ ታጋይ ተጻፈ። ይህ ተስፋ ጽዮን መድኔ የተባለ ጸሐፊ በመጽሐፉ ገጽ ጠመንጃ ዘቅዝቆ የትግሉን መጨረሻ ቢያረዳቸውም ይህ የማይታሰብ
دوم یز وشتگل رجم نه فتایم بیونم یه نت آن نت ای اندم تو دارگت انجاین برهم لس ابن جون آق انتوس عفم بتلیم یه ترافیکن کیت وریت بمیلو یه راسون نه یه لجتون آقام گل سواد رگبد نت آفون یه چپ از وشتگل کیت راز وچ یه نت آن نت گل تنه تلوی ماهید مهونن نه دمانیم لزب دموکراسی اون نه سبایی مبتوج مکبر اندک اومد لجتم چلا اندمایروت با از نوت اسکم مدم یه ترافیک براسی موسن مبتوم لیکبر لات اندمی کبا بغلت اسفرال یه نبوسو سرعت نه درک سرعت افچفو کات کتاو حضون دیاکور فند نتل تصفان دیکورت دیکور عرض عرلگوت کویتال یه ن مکبر علی مکبر نه در رونیا بهگاوی منگد نبا پلیتکا منگد حقون ریالیتیون مکبر علی مکبر سازی یه تو قرار رتو منب بیهون آبران نرمیالو بالا سدارج دنیاو کراکرو نباستارک مکرو منبلو سیچانگاو بولش دفاتو بله ازد کلاچو دنیاو فتاچو نمی بالو ویس آندون دون سلبد دلو نه آندوان امنت سلطا وی خلوت امنت سلطو فکر سلیل لاچو نمی فاتل یه نوعی تیپان نیستنه او کدایو یه ملس کدای دلم یه سیاس کدای دلم یه درجی تو چولیو ودا جنت کدای ما دلم نزیح اتاقی، اپولیت کیوت جربا، اسمت کیوت ودموت پمیشگار گروبت یه تکن میدم، اینا سوپت لالما، کجمن مارز، تغلو اندانونو، تاگه اتو لیلا میدن براچو، تاگه ملشم، کل جنتو یه میاد دوم جواتا، ازیم، علت آم بر. کترام تاگه اند، بتلاییو یه مرد رجوج تقلونی مر رام لز، اسرست ایسمانی اند، یه وقت لیک امن بر خون. ملز کنی اند نیاد، نیم آلات، نو سنت آقام، ملز بیتکای تورنو. سعی دکاو ما کلای کمیدی. اسرست ایسمانی سوزد، یه هدیک لیک امن بر به مون تمرد او. وای بچه‌ها شما سعی کنن. سکفل لگدرس بان دنبه یه مرفه چاپلای سنت و لاکتی کمان لبلم مکرر کری چرا سنت آجن نایدو لی کرر کری چرا بزالای تسون مسار رسی میچلا کالیم یه آدیک یه از بوچ یه راسل دل براسی موسن مب مسار رکا در مرد کلت تنیاو یه آدیک فیدرشن کنفیدرشن اوتونومی دلو آل لیم هلون کفت آر بانچان لمن دنو کفت آر گانچان بمن ملكو يراسا چون استوى استدادر اندمي منتنو خلاي ماننم هاي يموسن ببت اللهم هزبوش راسا چون اچه موسن يالنبات سكزي درس يبقال سكزي درس يتاك مان بلو يموسن مب يهزبوش مونا اللهم ماننم خلاي يميجن باچه مونا اللهم بزنات کجرو چاچوگا کتاجلو قصر سبات تمتات بولا کدرو چی تاچون نه کیتوب از بگار یادیس مراف گلاد کنم ساچو دستان کمان تا ساچو فید یه برات سون وای میهزبون از گوچن سبایی ما دموکراسی ما تو چلی اسکن بریم میشن کمان گست نبر ماله تای چالم کزامالفو یه مربل بارتی پلیتیک از راست مایفکر بتاگر این ابر بتوانی تانه آنلو نزینه ایم ساسلوت چکروچ و سوسبی هونه چکروچ پن ابر بتوانی دا و دم ریمیت منتاد و راسو دام کبار نو باشم گرو موان ناو انگر کفایی نبرون اگر یراسن دل براسی موسن مبت و کنند دگین هی آهن اینی هم مند دموکراسی آقام مونو بگلس ایتا وکای مسلمیم نبب کات کن یه عالم اکف سبایی مبتوچن وان نه چوب نی که اینورسال دکرالیشن جمرو اسکالیلو چو عالم اکف کوچ یه مبت مسرت آمی مبت نبر نه دموکراسی مبت مهلم وکن نه گنج نبر نه
ኢትዮጵያ ውስጥ በተለይ በችግሩ ጊዜ ሀገሪቷ ሁሉና አንድነቷን በእኩልነትና በነጻነት ለመጠበቅ ሰላምን ለማስፈን መረጋጋት እንዲኖር ይሄ መብት በጣም ትልቅ ስፍራ ነበረው። የኢትዮጵያ ተቃዋሚ የሚባሉ በትክክልም የነበሩም ያልነበሩም በሙሉ መሳተፍ አለባቸው። አንድ ዲሞክራሲ ስርዓት ለመገንባት አሸንፍ ያለው ብሎ የያዘ ድርጅት ብቻውን ለተወሰነ ጊዜ ይዞ ሊሄድ ይችላል። ማንንም ይከለክለው የለም። ግን ዘላቂነቱ የሚታወቀው ዲሞክራሲያዊነቱ አሳታፊነቱ ሲኖር ነው። ስለዚህ በሽግግሩ ወቅት ይሄ በውስጣቸው የነበረው እና ድርጅቱም የያዘው አላማ እና የፍትሃዊነት የእኩልነት የዲሞክራሲያዊነት ጥያቄ በዛም ዙሪያ ማየት ይቻላል። ያንድ ሀገር ችግርን መፍትሄ ማፈላለግ መጀመሪያ ችግሮቹን ራሱ እውቅና መስጠት ለችግሮቹ ራሱ እውቅና መስጠቱ ይቀድማል። ስለዚህ ህገ መንግስቱ አንደኛ በታሪካችን ያጋጠሙን ችግሮች እውቅና ሰጥቶ ወደ ኋላ ሄዶ አይቶ በዛን ወቅት የነበርንበት እንደ ሀገር ሁኔታ አገናዝቦ ወደፊት ለማየት ይሞክረ አይነት አካሄድን ያስቀምጠ ህገ መንግስት ነው። ኢትዮጵያ ከህገ መንግስቷ ምስረታ በኋላ ከህዝቡ ጋር የተረጋጋችና የትግሉን ዋና ዋና ጥያቄዎች ለመመለስ ጊዜ መውሰድ የፈለገች አይመስልም። መሪዋ መለስም ከድርጅታቸው ኢህአዴግ ጋር መላ ትኩረታቸውን ወደዚህ የልጅነት ልማቸው የስኬት ጉዞ አዝሯል። 1990 ያልተጠበቀው ሆነም ስለ ኢትዮጵያ እንቅልፍ ከማይወስደው የኤርትራ መንግስት የጦርነት ነጋሪት ተጎሰመ። መለስ በዚህ ሰዓት በሀገር ሉዓላዊነት ላይ ልዩነት ባኖራቸውም በዚህ ፈታኝ ወቅት ቅድሚያ በህዝቦች አንድነት ለጸደቀው ህገ መንግስትና ለዲሞክራሲያዊ መርሆቹ ተገዙ። በአስቸጋሪ ወቅትም የየበላይነት መሻር እንደሌለበት በአጽንኦት ገለጹ። ለዲሞክራሲ ኮሚቴ ነው። በራሱ አባባል አንድ ነገር ልንገርሽ መለስ የሚለው ዲሞክራሲ በሁኔታ የምትቀይረው አይደለም። ሁኔታ ሲከፋብህ የምታጠበው ሲመቸህ የምታሰፈው አይደለም። መድረክ ሲያገኝ ወይም ከወደቀ እኔ ብዬ ነበርኩ ማለትም ትክክል አይደለም። በመለስ አካሄድ በድምጽ መሸነፉን ያውቃል። ያስቀመጠው ምንድነው ማሳመን አልቻልኩም ነው ዛት ሲል እንደዛ ነው የምትለው። በዲሞክራሲያዊ ዲሞክራሲ እምነት ካለ ለምን ተሸነፍኩ ብለህ አትቆጭም። ሰዎች ማሳመን አልቻልኩም አለቀ። በውሳኔው ግን ተገዛ። አንደኛ ተገዢ መለስ ነበር። መገዛት ብቻ ሳይሆን ለጦርነቱ ስኬት ከማንኛችን በላይ እዛ ከነበሩ ሰዎችም በላይ ሁሉም ነገር ያደረገ እሱ ነበር። ኮማንዶም ያደናቅፉ ነበር። መለስ ያስተካክል ነው ያደናቅፉ አያውቁትም። ደግሞ እንዋጋ ብለው ሲጮሁ ብቻ ነው የተሰሙት። እንዋጋ ማለታቸው ደግሞ ዓለም እንዲያውቀው በጦርነቱ አሰላለፉ የለየለት የመጣው የሁለቱ ቡድኖች የሐሳብ ልዩነት ከኢትዮ ኤርትራ ጦርነት ማግስት በኋላ እየተጠናከረ መጣ። ከጦርነት ልቅ የፎይታ ጊዜን ያፈቀው የኢትዮጵያ ሕዝብ በተለይም ደግሞ በመራሩ የ17 ዓመታት የትግል ሂደት ውስጥ ከ60 ሺህ በላይ ልጆቿን ያጣችው ትግራይ መልካም ዜናን አልሰማችም። መለስ ጠለቅ ያለ ግምገማ አድርገን ብንሄድ ጥሩ ነው። ያለፈው የነበረው ጊዜ እንደ ሌሎች ጊዜያት ልሙጥ አልነበረም ተባለ፣ ተስማሙ። መለስ መንደርደሪያ ግምገማ መጣ። ይሄ ሰው ለመምታት ያለመ ነው ምን ስራ አስፈጻሚ ተወሰኑ ሰዎች በስተቀር ሁሉም አንገራገሩ እና እንግዲህ አይተነው እንምጣ አብለን ተለያየን። የሁለቱ ወገኖች የሀሳብ ልዩነቶችም እነዚህ ነበሩ። የመጀመሪያው የድርጅቱ ዋና ችግር
لو جعلوش بتنايم لمرابو ياننا لإرترا منقز من بركة كنوالو لمن لسبة كليالوش دكمو كوش أكالاتكا يمي درقو قنن يوند يهاجرنا يزمن تك أما كلب مارك لاي يتمسارة تنجي يأندوغن فلاغوت يما موالات كوداي بالمونو كمرابو يانقا يالن قنن يوندتن كزي يتلي يرلم كزي لك يدرجتاتشن لوم جهاجرتون يدموكراسيا ويسرعات قنباتا يمي عدنا كفو بوست أجن يالو የጥገኝነት አመነካከት በመሆኑ ዋናው አደጋ የጸረ ዲሞክራሲና የክራይ ሰብሳቢነት ነው ሲሉ አስቀምጡ። በህወሓት ማዕከላዊ ኮሚቴ ደረጃ ውይይት ይደረግበት በአደንም ጽሑፉን ወስዶ እንደዚሁ ውይይት ያድርግበት ኦህዴድም እንደዚሁ በየድርጅቱ ውይይት ይደረግበት ተባለ። በየድርጅቱ በስሎ ልዩነቱም እንትኑም ከዛ ወደ ኢህአዴግ ደረጃ ደግሞ እልባት እናደርግበታለን ነው ነበር አካሄድ። ዋላ በዚህ ሂደት በጣም መከራር ስለነበረ በመስልቀ መንበር እና ምክትሉ ስብሰባው ለመምራት አንደኛ በጣም ነጻ ሆነን እንድንከራከር የመስልን ሐሳቡን እንድናቀርብ ሁለታችን ሌላውም ሰው ያንዱ የሌላው ጫና እንዳይደርስበት ስብሰባው ሚዛናው በሆነ መንገድ እና ገለልተኛ በሆነ መንገድ ሁሉም በሚስማማበትና በሚቀበለው መንገድ ሊመሩ ይችላሉ ምንላቸው ሌሎች እንሰይም ሰሰውን የሚመሩልን ሰው አለ መልስ በዚህ ተስማማ ማክላይ ኮሚቴው ሪሌቲቭ ሊዲዩታል የሆነ ሰው ሸሪያት አለ ከነሱ አባይ ሰየም ከኛ ሰየም ሰየም ኮቸርድ ወር ሙሉ እንደ ተራ ሰው እንደ ተራ ማዕከላዊ ኮሚቴ አባል ነው ሰብሳቢም ሳይሆን ጠቅላይ ሚኒስትርም ሳይመስል እኔ ይበልጣለሁ እኔ ስልጣን አለኝ ሳይል ቁጭ ብሎ እንደ ተራው ሰው እጅን አውጥቶ የበተራው እየተናገረ ስርዓት አክብሮ እየሄደ የሚመጣበት ሀሜትና ዘለፋ ስማጥፋት ዘመቻ ብዙ ነገር ተሸክሞ ሲሎ ለሀገር ሲል ለድርጅት አንድነት ለሀገሪቱ አንድነት ሲል መሄድ ራሱ ምን ያህል ለዲሞክራሲ ራሱን ተገዥ ያደረገ ለሀገር ጥቅም ለህዝብ አንድነት ምን ያህል ለራሱ ተገዥ ያደረገ ለፓርቲው ደህንነትና አንድነት ምን ያህል ራሱን ተገዥ ያደርጋል እነኚህ ያንድ ሰው ህዝባዊነትና ዲሞክራሲያዊነት መዘኛ ናቸው። አንድ ወር ሙሉ ከተዋየን በኋላ ዛት መነሻ ግምገማ የመለስ ያዘጋጀው ትልቅ ሚና ወዚ ያዋራ ረክተውት እኛ አንድ ላይ ሆነን እንድንሄድ ንስ ወደኛ መስመር ወደ ትክክለኛ መስመር እንዲገቡ እንጂ የማባረር እንትን ፍላጎት አልነበረ። መስመር ውስጥ ግን እንዲገቡ መስመር ውስጥ ካልገቡ ግን መስመር ኮምፕሮማይዝ የለም እርቅ የለም። በጨረሻ ላይ ማዕከላዊ ኮሚቴ ልዩነት ተፈጠረ ወደ አባሉ መሄድ ነው የተባለ። ይህ ቦታ የመቀሌ ማዘጋጃ ቤት አዳራሽ ነው። ሁለቱ ቡድኖች የሐሳብ ልዩነቶቻቸውን በማያዝ ለካድሬዎች ግልጽ ለማድረግ የተቀጣጠሩበት ቦታ ግን ያልተጠበቀ ሆነ። በትግል ወቅት ታግሎ በማታገል የጽናት ተምሳሌት የሆኑላቸው አመራሮች ባንድ ቋንቋ መናገር አለመቻላቸው በተለይም ደግሞ በብራህ ያስለምዷቸውን ግልጽ ውይይት ትተው መድረክ ረግጦ መውጣታቸው ለካድሬዎቹ ደግሞ ማየት የማይፈልጉት ትዕይንት ሆኖባቸዋል። ሌላ በኩል የመድረኩ መሪ መለስ ዜናዊ ፈታኝ ወቅት ነበር። ሁሉም እንዲጠራ ተደረገ። ባስቸኳይ ስብሰባ ወዲያውም ተነበው የሰዓታት ልዩነት ወደ መቀሌ ተሰበሰብ ሁሉ መለስ መጥቶ ወንበሩ ቁጭ አለ። ምን እንደሚለን እስከምናገር እሱ ሀሳብ እስከምንሰማ በጣም ተጨንቀናል። በሰባዎቹ ሰማንያዎቹ በኢትዮጵያ ድርጅቶች ዲሞክራሲን ማስተናገድ በቃታቸው የተበታተኑበትና የተገዳደሉበት ሁኔታ ነበር። የኛ ባህል ግን እንደዛ አይደለም።
سلزي كوش بلن تكراكرن توايتن هكول ملايات نشلال انيا لسوه چاد لمنك امو علاماتشن يتاقل نبت بزو مسوات نتكفل نبت بسرعتو بدرجتاتشن هكادم يدرجتو لك امام برالة أجندة ويأكربنا لين نتكلمش ما أقرب تكلمش. كيف ماشوا؟ أكل غداتهم في نبرو مريت لا يوركو لا بيانس لا نية تشابرو أهيدم غور بيانس. إم ملنتن نبراشوا. ودك تشابرو وكود. كيف ماشوا بمن؟ نزلت سوتش نبرو. ያም ሆነ ወጥ በመሰረታው መት ፖለቲካው አቋማቹ እኛ ልጅነት አልነበረኝም ከመለስካር ያቃልሱም ማከላይ ኮሚቴም ያቃል ባካሄድ ላይና በተወሰኑ ኢሹስ ላይ ልጅነት ነበር በጋራ ንወያይ ብለን ገባንና በኋላ የሆነ እንቅፋት ፈጥረው የፕሮሲጀር ጥያቄ የሰነሰላ ጥያቄ አንስተው نوت على النميل لكن ده هول تين فرص كذا وهلا اليوم كنا نسوت عليه عندنا ده ألتر دانو اليوم ألتر دانو نقدر نبنا عندنا وهلا ألتر دانو سو سياد درجو بس لو يتم بدرجت بقولهم له سياد درجو نبرت من الكوت يا درجو يا سبع سوون لما ندنا وان تسدم مثلهم من نقدر له إنه لا تقدر نو يمل سلم يا درجة مهونة تونا كله ستة مهونة ما كل أكله ستة مهونة يا دركو يا الله هني ما لا درجون ولا تنيا جني يا درجة يا اللي حسب ده النت لا لا تشون بحسب ده عشان نفوي تشلو ده عشان نفنيم وسان تكبي كتلا لني بفتح مال أن لا درج كبر في ثوبة لني هنيتا عند أنجا تفطرو يا أنجا يا درجة ناسرار رجتو ልዩነቶችን ከድርጅት መድረክ ውጪ ለመፍታት ጥረት ያደረገበት እንቅስቃሴ ነው። ይህ በድርጅታችን ታሪክ ውስጥ የመጀመሪያው በአደጋ መነጋገር የሐሳብ ልዩነቶች ከሌሉ ድርጅት ይሞታል። ከዚያ በኋላ ፕራይም ሚኒስተር የመለወጥ እንቅስቃሴ ያደረጉ በፓርላማ በኢህአዴግ ድርጅት በዚያም ሌሎች አምስት ክልሎችን እንቅስቃሴ ጀመሩ። ፕራይም ሚኒስተር በፓርላማ ለማውረድ ይሄ መፈንቅለ መንግስት ነው ሊተራሊ ሲራገሙበት የነበረ ሌሎች የፖለቲካ ድርጅቶች ሲወቅሱበት የነበረ ሆድ ሆነባቸውና ስልጣን ሆነባቸውና ወንበር ሆነባቸውና ሁሉም ከዱ ሁሉንም ጠቅለው የድርጅቱን የመንግስቱን ህጉን አሳሩ ከዱ መልካሙን ይመኙለት ለነበር ሁሉ መስራቹን ክፉ ለናፈቁለትና ለካዲያን ሁሉ መርዷቸውን ከዚህ የጉባኤ አዳራሽ እናሰማቸዋለን። መለስ ዜናዊ የድርጅታችን ሊቀመንበር እንዲሆን በሙሉ ድምጽ ተመርጧል። አስተሳሰብ የሚቀየረው በሌላ አስተሳሰብ የተሳሳተ አስተሳሰብ በትክክለኛ አስተሳሰብ ነው የሚቀየረው። በውይይት፣ በክርክር፣ በጥናት፣ በተግባራዊ እንቅስቃሴ በዚህ ነው አስተሳሰብ የሚቀየረው። ሲወያይ ይውላል ለልት ሙሉ ደግሞ ሲጽፍ ያደርጋል። እጁ እንዴት ደምደም ሆኖ ተላልጦ በጨርቅ አስሮ ሲጽፍ የነበረበት ጊዜ አስታውሳለሁ። ለምን? ይህን ድርጅት ይህን ስርዓት ማዳን አለብን። እኔ ነኝ የድርጅት መሪ። ጥናት አድርጌ መልስ ማምጣት የሚጠበቀው በዋናነት ከኔ ነው። ካልሆነ ምን አረጋል ይመጣ ምስል እንደምችል ደሞ ያቀርባል። መለዚናዊ የተጣመመውን ለማስተካከል በእራቸው አነሱ። አምስት ፖሊስና ስትራቴጂዎችንም ነድፈው ህዝቡ ከደጋፊነት ይልቅ በባለቤትነት እንዲመራባቸው የውይይት መድረኮችን አዘጋጁ። በተለይም በኢትዮጵያ የዲሞክራሲ ስርዓት ግንባታ ጉዳዮች በሚለው ጽሑፋቸው በሀገራችን መሰረተ ሰፊ ዲሞክራሲ ለመገንባት ሶስት ነገሮች ወሳኝ ናቸው። የመጀመሪያው ለዲሞክራሲው አመቺ የሆነ ማህበራዊና ኢኮኖሚያዊ ሁኔታ መፍጠር፣
ሌላው ዲሞክራሲያዊ አስተሳሰብና እሴቶችን የተላበሰ ዜጋ መፍጠር ሲሆን በሶስተኛነትም እነዚህን ሁሉ ያደርጉ የሚያስችሉ የዲሞክራሲ ተቋማት መገንባት የግድ ያስፈልገናል በማለት አስፍሯል። በትኩረት እንዲሰራ ጠንካራ አመራርነት ሰጥቷል። ያኔ በታደሰ ጊዜ የተቀጣጠሉ ሐሳቦች ያተመለሰ ሐሳቦች እና በኋላ የተዘረዘሩ በፖሊስ ሰነዶች ድርጅት የተቀበላቸው መንግስት የተቀበላቸው ከዛ በኋላ ህዝብ የተቀበላቸው ማለት ከዛ ያገር ህዳሴ መንገዶች መሳሪያዎች አጥራጫዎች ሆኑ። ከልጅነት ጀምሮ ተጠንስሶ በህዋት ኢህአዴግ የትግል ሂደት እየዳበረ የመጣው የህዝብ ፍትሐዊነትና የእኩልነት አቀንቃኝነታቸውም በተለይም በመንግስት የአመራርነት ዘመናቸው ህገ መንግስትን ከመቅረጽ ባለፈ ለተግባራዊነትም ግንባር ቀደም ነበሩ። የእኩልነት ጉዳይ ላይ የሚመጣ ነገር አይታገሱም ማለት በሱ ላይ የሚመጣ ማንኛውም እኩልነትን የሚጋፋ ነገር ላይ አይታገሱም። ኢዲሞክራሲያዊ የሆኑ ነገሮችን አይታገሱም። በትግሉ ወቅት በድርጅት ውስጥ የነበረው የውስጥ ድርጅት ዲሞክራሲ በራሱ ጥቂቶች ጀምረው የህዝብ ትግል እንዲሆን የሆነበት ዋናው ምክንያት በውስጥ ያለ የዲሞክራሲ ሁኔታ የእኩልነት የፍትህ በውስጡ በድርጅቱ ውስጥ ፍትሃዊ የሆኑ ስርዓቶች የመዘርጋት መመሪያዎች ደንቦች በአግባቡ በጥብቅ እንዲተገበሩ የማድረግ ከነዚያ ያለማወላወል አድሎ ያለመፈጸም የመሳሰሉ አመለካከቶች እዛው እየተገነቡ የመጡ አመለካከቶች ናቸው። ለዲሞክራሲም ሆነ ለልማት በኢትዮጵያ መሰረቱ ገጠሬው ነው የሚለው አቋም ከልቡ የሚያምንበት እና ከትግሉ ጀምሮ ከዛም በቀጣይነት በትግል ጊዜ የትኛውም ነጻ አውጪ ቡድን ይሄን ይላል። ከትግል በኋላ ግን እንደሚታወቀው ትግሉ ያካሄደው የትግሉን መከራ የተሸከመው ህዝብ ይዘነጋና ስልጣን ጥቂቶች እጅ ገባል እና ደግሞ የከተሜ ይሆናል። መለስ ግን ከንት ከደልም በኋላ እምነቱ ገጠሬው ላይ ነበር። ገጠሬው ነው ኢትዮጵያ በርግጥ ዲሞክራሲያዊ ሀገር ከሆነች መሰረቱን እነሱ መሆን አለባቸው። የበለጸገችም ሀገር ከሆነች የሚያበለጽጓት እነሱ ናቸው የሚል እምነት ነው። ስለነኝ ጥቁር ብሔረሰቦች ድሮም የተረሱ በድሮ ስርዓቶች አሁን በእኛ ጊዜ ደግሞ በህገ መንግስት የተሰጣቸው መብት ይሄን ስርዓት አምነው ይሄን ህገ መንግስት አምነው አንድነቱን ፈልገውት ግን ድጋፍ አቅም አንሷቸው ድጋፍ በሚፈልጉበት ጊዜ ልባዊ ይሁን ድጋፉ በእምነት ላይ የተመሰረተ ይሁን ተጠያቂነት ይኖረው እንድ በከፍተኛ ደረጃ ደግሞ ጥብቅ ክትትል እናደርግ ፖለቲካል ነው መመራት ያለበት። ለምሳሌ የፌደራል ጉዳይ ሚኒስተር ተቋቋመ። ዋናው ተልእኮው እነሱ ልዩ ድጋፍ ከፌደራል መንግስት እንዲያገኙ ለማድረግ ዋናው ትኩረቱ። ይሄም ያሳየው አንዱ ምንድነው ለዲሞክራሲ መለስ የነበረው እምነት እንዲሁ የውጭ መንግስታትን ለማስደሰት የነሱን መለከ ለማሟላት ሳይሆን ዘላቂ የሆነ ዴሞክራሲያዊ ስርዓት ስፋት ብቻ ሳይሆን አብዛኛውን ህዝብ የዴሞክራሲ መብቶች የዴሞክራሲ ስልጣኖች ባለቤት ያረገ ስርዓት እንዲቋቋም ነበር። እና እንዲህ አይነት ሙከራ እንዴት ከማቆም ድረስ አፍሪካ ከልብ ተሞክሮ አያውቅም። ይሄ የባጀት ድጎማ የሚመረበት ቀመር በሚሰራበት ጊዜ ቅርብ ክትትልና ቅርብ አማራጭ ይሰጥ ነበር። የቀመሩ መመዘኛዎች ዋና ዋናዎቹን ማጥንጠኛውን በሚናይበት ጊዜ ፍትሃዊነት ጉዳይ ነው።
አገራችን በአገራችን ታሪክ የተለያዩ ህዝቦችና አካባቢዎች በአንጻራዊነት በተለያዩ ደረጃ እድገት ላይ ነው የሚገኙት የነበሩትም በታሪክ አጋጣሚ ይህንን ነገር በተቻለና በአጭር ጊዜ ውስጥ እንዲጣጣም ለማድረግ ከፍተኛ ጥረት ያደረግ ነበር። ትላልቅ ፕሮጀክቶች እዛ አካባቢ ሲሰሩ የሶማሌ ክልል መንገድ ወይ አፋር አካባቢ የሚሰሩ መንገዶች እና ትላልቅ ፕሮጀክቶች የመስኖ ይሁን ሌላ የተደረሱ ትላልቅ ፕሮጀክቶች በማይተናነስ አንዳንዴ በበለጠ ይከታተላቸዋል ራሱ ሊደናቀፍ ይችላል ብሎ ስለሚሰጋ ከተደናቀፈ ምን እንደሆነ ትርጉሙ ስለሚገባ ከተሰራ ደግሞ ህዝቡ እንዴት እንደሚጠቀም የህዝብ አመለካከት እንዴት እንደሚቀየር ለጸረ ህዝቦች እንዴት መሰረት እንደምናሳጣ ለአንድነትና ለጋራ ልማት እንዴት ጥሩ አስተዋጽኦ እንደሚያደርግ በጥልቀት ተረድቶ ነው ስራውን የሚከታተለውና ድጋፍ የሚሰጠው። ስለዚህ አሁን በአገራችን ውስጥ ያየነው ለውጥ እድገት ከነዚህ ክትትሎችና ከነዚህ ድጋፍ አሰጣጦች ከነዚህ አመራሮች ውጪ ሊታሰብ የሚችል አይደለም ባጭር ጊዜ ውስጥ ለውጦች እንዲመጡ ያደረገው። ስለዚህ ከሳቸው የተማርነው አሁንም በተግባር ለመፈጸም ጥረት ያደረግን ያለነው ጉዳይ ቢኖር ለይት ተቀን ጉዳዮችን አውቆ የመከታተልና እስከሚፈጸም ድረስ የመጨረሻውን ደረጃ እስከሚደርስ ድረስ ማድረስ የመቻል ኮንቪክሽን ወይም የቁርጠኝነት መኖር ማለት ነው። ህዝብን ከህዝብ አስፈልጦ የማየት አመለካከት በእኔ እምነት በፖለቲካ ዓለም መግባት ከጀመርኩት ከ5 እና 6 አመታት በፊት ጀምሮ አንድን ህዝብ በብሔራዊ ተዋጽኦ ብቻ ሳይሆን ከኢትዮጵያ ውጪም ቢሆን አንድን ህዝብ ከሌላ ህዝብ አስፈልጨ ማይበት ምክንያት የለኝም። በህዝቦች እኩልነት አምናለሁ። ህዝቦች እኩልነት ሲባል በኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጪ ከመረቡስ ወዲ 7 ኪሎ ሜትር ከጦርነት ትዝታዋ ለመውጣት ከምትፍጨረጨረው ትንሽ አራማ ሲደርሱ ሌላ የመለስ ዜናዊ አጓጊ ገጽ ይገልጣሉ። ወዘራዜ ሰላም ወቶ ይዘራዜ ሰላም እንደምናለን ካባ ያደርኪ ነው ባ አድርገ ጥፋት ነው ይሄ ነው አዎ ሰላም ነው ሰላም እግዚአብሔር ይመስገን። ጠላ ሸጣለሁ ጠምቃለሁ ጋግራለሁ ሸጣለሁ። ያው የምታየው ሳንድዊች ዳቦ እየሸጥኩ ነው የምተዳደረው። ደግሞም ተማሪ ይለኝ ነበር ተማር ይለኝ ነበር። እስከ 8ኛ ተምሬ ያለሁ ማይምነት ማጣቶን ማለት ነው። ከዛ ለምን አቋረጥ? ቆምጦት ማንም ሰው ከነ የኛ አይደለም የማንም አፍሪካው የማንም ኢትዮጵያው ነው የኛ ስለተወለደ ዜናው ስለጠራ ነው እንጂ የሚያርግልን ነገር አልነበረም። ምን የሚደረግልን ነገር አልነበረም። ምን ጠብቀው ነገርም አልነበረም። ያለን እንደ ሁሉ ሰው እንደማያ በተደብጅና ያለን ካገኘነው ሰላም ነው ያባስም ነው እንጂ ያገናኛል። ሁሉ የመለስ ልጅ ነው ሁሉ የመለስ ወላጅ ነው። አባቱ ሲመጡን አገኘቻለሁ በደንብ ነው ያገኘሁት። ዛንቀ በጣም ደነገጥኩ። ሳይኒ ስለኝ አልሰማት መጀመሪያ ደነገጥኩ። ወዲያ በደንብ ነው የፈራ። እሱም ግን ምን አይፈራ እንደ አደረባት ይሄ እንዲቁማ እኔ ጋር ሲደርስ እንዲቆመስ። አሁን እቆይ የምትባላለች አንድ መንግስ ረገ አንቺ ሳሚ ዋልኝ አልሰምም አልገባም ከመስመር አልወጣም አልኳችሁ። ቅድሳለም እንደረች አዚርን አንድም አላቆም በኋላው ነበር ጥቆለ ለበሰ ሱፍ ያስፉ ለበሰ
ميزان هولو أركبين. لبتين وين يركض؟ عندي تجنان يات من علوت. من يا وسو رنديتنا لجيوش رنديتنا شو كذا بحالا ساعة درسوالنا وده سرانية بلينيا نوهدو. يعني في لوقتين نجريون أكبر ونمجد. يفلكوت على تجنيه. زت تيانا نجنا لبنا ترى داني مالي أكوت يعني إن رداه نجري اللين كذا بحالا كيسو جنزم دمك أو أهوتوش تجورش على لم يود أبرع لقيت بيعوز لتشكون لكفاو سولو ندي وتا لنيا سلالو وتا لنيا ستانم لنيا سرتن ملالن ما نمصف سرتي بلا كل سو سرتي بلا كتمس يهونا سوق هون لت حفتا بي هون لت قال هون لت لنيا طالو شي شتين وراح سو يو سرته مبلات بتشان ما اوقو انيا ما نطبقم لا تشال اني ما نطبق لا يا ربي لنيا سدانيا دي عندن قد عندن لليت اسبي علاق የጠየቁትን በቅር ይለኛል ምክንያቱም ሰውየው የወጣው ለኔና ለቤተሰቦች ሳይሆን ለማንኛውም ህብረተሰብ ለደሃ ህብረተሰብ ለድህነት ማጥፋት ስለሆነ አጥቶ ነው አጥቶ አይደለም ከቤት የወጣው ወራህ ያገባው የሀብታም ልጅ ነበር ወራህ ሲገባ ግን አጥቶ ገንዘብ ለማግኘት ብሎ አይደለም የሄደው ለኔና ለኔ የመሰሉ ሰዎች አንድ ሆነን እንድንኖር ፈልጎ ስለሆነ ተረድቶኝ ቄራ አይለኝም አንድ መጥራፋ ልጅ ነበረች አዷ ስመጣ አገኘችው እሱስ ይሄ ወንድምሽ ነው አለችኝ ያው ወንድሜ ነው ይሄ ሀ መንግስት ነው አለችኝ ያው መንግስት ነው ፍራንክ ይለለ 10 እንኳን 10 ብር እንኳን ይለለ አለችኝ ያው ይለለ አስሩር ማይለውም ከኪስ ውስጥ ብር የለውም አልኳት አይ ይሄ ደግሞ መንግስት ብሎ ነው አለችኝ አሁን የምቆጨኝ ከስልጣን ይወርዳል ያርፋል ሲያርፍ ይሄዳለሁ አዲስ አበባ አገኘዋለሁ እያልኩ አለኝ ሄዴ በደንብ ይቆጨኛል ለመለስ የመጫወት ተብሎ መለስ የሚነግረው ንግግር ከኔስ ከአንድ ቤቴ የሚወጣ ለሱ የምሆን ቃላት ከየት አመጣለታለሁ አይገኝም ከኔ የሱ ቃል ወርቅ ነው ፀሐይ ነው ወር ነው ሁሉ የሚያበራ ፀሐይ አይደለችም እንዴ መለስ የሁሉ ህዝብ ፀሐይ ነው የሁሉ ሰብ ጨረቃ ሁሉም አይነት ባይሞለትም አስተካክለዋል ሰርተም ቢበላ መሆኑ አስረድሰዋል ሁሉም ነገር በልማትና በሰራ ሰው የሚቀየር መሆኑ ለማንም ኢትዮጵያዊ ለማንም ጋምቤላ ለማንም ኦሮሚያ ለማንም አማራ ለማንም ትግሬ ብለን የተለወጠ ሰው አለ ተለወጠ ሌላም እንኳን ቢቀር ምን ይጎዳናል ምን ይጠቅማናል አቀናል እናቃለን ኢትዮጵያ አሁን ወደ ኋላ የምትመለስበት ነገር የለም ሞት እንኳን እሱ درهم قرطوال جرا سايكاغر و سايولو ترهن يتزغنا بيج يسطو سنت قدنيوچو موتا موت ما ملسترا بتش ادلم يموت سو انكم جرا غيتا اغرايتوال دس ايتيبياون ديت اند تدرستچ اقوال اباس تمرق بتش يالقوي بتش ادلم يميكوچ يملس وندم منام بلو سير ትንሲሉኝ በቃ አልወድም ነበር በቃ አልወድም ወንድሜ ብዬ አልናገርኩም ሰው እስቲ ረሃ እስቲ ጠላም ሰሪ እንዳያስከፍበት እንዳያነውርበት ብዬ እሰከፋለሁ ቢሞጥም ከክልል ቢሞጥም ከዞባን ቢሞጡ ጨነቃለሁ ለምን ታመጣው ለነዚህ ይመጣሉ ብዬ ችግራለሁ ይህን ኑሮ አይታችሁ ምን አይነት ሰው ነው እንዳይሉት ይሄ ሆኖ ደግሞ ሩቅ ያለ
يسمالي حزب يدارفور حزب يغامبلا حزب يسمالي كلل حزب يافار حزب دمو من هنا دمو يلال وها درسه وي منغدو درسهچ وي تينا تيتا وي علقوچ وي ازي هنبرو درق اهلو درسه وي اهلو تزرف لمن امطط طاروت ادرسو بقى يتچنقال سلازي ل لبيتسو ما يدرغون چنقت لليلو حزب ما يدرغال اندام يبلط يدرغال በግንባር ቀደምነት የወሰዳቸው እርምጃዎች በጣም አዲስና ለዓለም እንግዳይ ነበሩ ለመጀመሪያ ጊዜ እኔም ስከማቀው መለስ ዜናዊ ነው ለማታዊ ስርዓተ መንግስት ዴሞክራሲያዊ ሊሆን ይችላል መሆን አለበት ለአፍሪካ ብሎ የተከራከረ የእስያዎቹ አንዳቸውም ዴሞክራሲያዊ አልነበሩ እና እነዚህን ደግሞ አጣምሮ መሞከር ብዙዎች ዴሞክራሲያዊ ስርዓተ መንግስትን ደጋፊዎች ሆኑ ሊቃውንትም ሆኑ የፖለቲካ መሪዎች የማይቻል ነገር የሚሉትን ነው ይቻላል ብሎ የተነሳው ልማትን የሚያመጣው ዴሞክራሲን ዳር በማድረግ ወይንም በመገደብ ወይንም በማዘግየት ሳይሆን አብሮ መራመድ ነው የሚል አቋም ነው እና በጣም አዲስ አቋም ነው ለኔ ትልቁ ነገር ለዓላማ መኖር ነው ከራስ በላይ ለሆነ ካንድ ትውልድ በላይ ለሆነ ካንድ ግለሰብ በላይ ለሆነ ዓላማ መኖር በተለይ ደግሞ ዓላማ ሲሳካ በተለይ ደግሞ ዓላማ ውጤታማ ሲሆንና ህብረተሰቡ የሚደሰትበት ሲሆን ትልቁ ነገር ያ ይመስለኛል ከሁሉም በላይ ይሄ ነገር ከየት ነው የሚመጣው አንደኛ ሲስተሙን በአግባቡ የመረዳት ተቋማዊ ማዕቀፉን በአግባቡ መረዳት ያ የተረዱት ነገር ደግሞ ሐሳቡን ለሌሎች አጋሮቹ የትግል ጓዶቹ የማካፈል ከዛ በኋላ ደግሞ ዕውቀት ላይ ተመሰረተ ትንታኔ ለህዝብ ማቅረብ ኢቭን ሌሎች የፖለቲካ ኃይሎች በዛ ሂደት ውስጥ ሊኖራቸው የሚችለውንም ሚና እንዲሰፋ ማድረግ ይሄ ነው ዛሬ ላይ ያለንበትን ውጤት እንደ ሀገር እንድናስመዘግብ ይቻላል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ቢሮ ነው ቢሮውን سنመለከት ለክቡር ጠቅላይ ሚኒስትር መለስ ዜናዊ ቢሮ ብቻ አልነበረም የጥናትና ምርምር ማዕከልም ነበር ማለት ይችላልን ምክንያቱም ላለፉት አመታት እጅግ ውጤታማ የነበሩ የልማት የመልካም አስተዳደር የዲሞክራሲ ሌሎች ፖሊሲና ስትራቴጂዎችን ሐሳባቸው ይፈለቀበት የተነደፈበት ቢሮ በመሆኑ ነው ከዛም በተጨማሪ ደግሞ ሀገራዊ የሆኑ ታላላቅ እቅዶች የጸደቁበትና ውሳኔዎችም የተወሰኑበት ክፍል ነው ይሄ ክፍል በስተቀኝ በኩል ትራንስፖርት ዘርፉ ጋር ተያይዞ ትኩረት የተሰጠው የባቡር ትራንስፖርት አለ ስለዚህ የምድር ባቡር መረብ የግንባታ ፌዞች ናቸው ዛጋ የሚታዩት በስተግራ በኩል ደግሞ እንደገና ትልቅ ትኩረት የተሰጠውና ሀገራዊ መነቃነቅ የፈጠረው የህዳሴ ግድቡ ካርታም ይታየኛል ስለዚህ አቶ መለስ ዜናዊ ቢሮ ውስጥ ተቀምጠው አምሯቸው በሙሉ በስራ የተወጠረና እረፍት የለሽ መሆናቸው በርግጥም ቢሮአቸው በራሱ መመስከር የሚችል ይመስለኛል እነዚያውን የማሳያችሁ ህይወታቸው ከማለፉ በፊት ለመጨረሻ ጊዜ ውሳኔ ሰጡባቸውና ያነበቧቸው ወረቀቶች ናቸው ይሄ ክፍል እንግዲህ የምሳሚ በሚበላበት ክፍል ነው ለክ የምሳሳት 7 ሰዓት ነው የሚሆነው ሲሆን ለክ 7 ሰዓት ዚመጣል ዚመታይ ወንበር ላይ ቆጭ ይላል መሳይ ቀርባል ቴሌቪዥን ያያል አንዳንድ ጊዜ የሚገርመው ጽሁፍም ቢሮ ያላለቀ ጽሁፍ
زي زوي ماتانا مساية بلا تلفزيون يتكتاتل عندان دقزي تصوف ميانا ببت دقزي اللب ايه مننا يو عندان دقزي سرابستو واتام رجم قزي قوة ميل ببت قزي عندان دقزي يتوسن قزي قادم من بيل ببت ناب من لو عينت بيجر دقيقة عرفت ميوصل ببت قزينا زیم هنو اندند گزی چند متعهد انتن ورقت من کمتر باتی گادم مملو صوف میانم بپت گزی نم نزی من هچو مسافت لیلی مسافت نهچو یه پلیتیکا یه اقتصادی یه مهندسی بلاوت یه سوشال ترانسفورمیشن نه یه ملیتری نکه هنو تا داروی نکه هنو صوفوش ناچو کارلو بطولد یه ورسون هنی تا کایرو بد ستو گزی گده هست لسلامی چلونی هم سرتو ایو لوتن کسی کسی به می تکاو تولد یه میکاتل بتوانی تمیام میچرچ که هنر تلوپون توتا یه سوارلو مسلوین بروت تمکتنیات علاتوچ به تعمرایی جگن نتاشو بسافیو یه حزب تصادفو تن کوتاکتو ثبت عتصال دماغچوی گرفتلت یه حزبای سرعت و گاجن کروکویت هیانو ملول ملوس کمی دم کن نه حزب سکلفلت دگمو حزبای درآچون سان نباکن یه نس عنت دوکاچونی یارگتن عبیوتای شرآچون به مکتل هولیم و دفتر نگوازلن ملز به مرار فتاتچو سناتن بادراتچو برتاتن یست آتچون یه نزین سمعتا تدرات قبلو هجراتچون به سلام لمات نه دموکراسی عدیسکت تابمان لباس کنافق آتچو کن نزاع جگنا سمعتا تو گرات قلقلوان حساس دنیام تاتچو جمرو برکاتا انکل فالبالیل تو چنیا سرلفولد عدیسی تولدم یه تعلق مریون خلیم نامین وقت ماساکت کاغری تو ولن تنها دیگه گا سماچو لذلالم کف روی نسازند یاد را دل لون تکبلو رجیمون رجع چایزو تل